ዛሬ እንግዲህ እጅግ በጣም ደስ የሚል ነገር ለነገራችሁ ነው የመጣሁት። 1000 ሰብስክራይበር ሞልተናል። በጣም ቴንክ ዩ ሁላችሁንም እጅግ አድርጌ አመሰግናችኋለሁ። በጣም ደስ ይላል። 1000 ሰብስክራይበር ሞልተናል። ከዚህ በኋላ ኮሚኒቲ ፖስትም ከአንድ ሳምንት በኋላ መጠቀም እንጀምራለን ማለት ነው። በጣም አድርጌ ላመሰግናችሁ እወዳለሁ። እንዲሁም ከዩቲዩብ በተጨማሪ የቲክቶክ ቻናል ከፍተናል። ይህን ቪዲዮ ዩቲዩብ ላይ የምታዩት ቲክቶክ ላይ ሂዳችሁ ፎሎ ማድረጋችሁንም እንዳትረሱ። ከዚህ በኋላ በቲክቶክም በዩቲዩብም ቪዲዮ ለቃለሁ። ስለዚህ ቲክቶክ ላይም ፎሎ ማድረጋችሁ እንዳትረሱ። የሚገርመው ግን በአንድ ቀን ውስጥ 1800 ምናምን ሰው አይቶልኛል ይህን ቪዲዮ ቲክቶክ ላይ። እንዲሁም 21 ፎሎወሮችን አግኝቻለሁ፣ 29 ላይክም አግኝቻለሁ። እና ይህን ቪዲዮ ዩቲዩብ ላይ የምታዩት ቲክቶክ ላይ ሄዳችሁ ፎሎ ማድረጋችሁን እንዳትረሱ። ይህን ቪዲዮ ቲክቶክ ላይ የምታዩት ደግሞ ዩቲዩብ ቻናላችንንም ሰብስክራይብ ማድረጋችሁን እንዳትረሱ። የዛሬ ቪዲዮአችን ይህን ይመስላል። እጅግ በጣም አድርጌ አመሰግናለሁ። ይመቻችሁ። ቻው።